አንደኛ አንተ እኛ ሙስሊም ማለት መስለም ሲጀመር የሙስሊም ሰላም ሰሰራ የተነሰለ ስለማናቅ አንደኛ ሁሉም ካፊር ስለምትመስለን እንደፈለክ መሆን ትችላለህ። ወተ የፈለከውን ጃኬት አይደለም ካፖርት ጥቁር በጥቁር ሙስሊም ያሰርኩብሽ በጣም ማለት ነው። በጣም ታሳፍር ያለሽ ይህንን ለመናገርም ሆነ ሙስሊሞች ለመተቼ ሳሆነ ለመሳሌ ሆነ ገና አሁን ወገኖቻችን እያየን ነው፣ በየቀን እየረገፉ ነው አይደለም። ተበኋላ ላይ የተደርሽለት ነበር እኮ ለነገሩ ሙስሊሞች ለመተቼ ሳሆነ ለመሳሌ የሚያደርስሽ ነበር። ምንም የሚያስቸኩል ነገር አልነበረ። አንተን መገናኘ ፊት መቆም ፈራ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዲሁም ሰላም ጤና ይስጥልኝ። ውድና የተከበራችሁ የኔ ፋጡማ ጎጃሚዋ የዩትዩብ ቻናል ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ። ዛሬ ደግሞ በአዲስ ቪዲዮ ተከሰችላችኋለሁ። እንግዲህ ዛሬ ስለ ሁለት ዩቱበሮች ነው ይዤላችሁ የመጣሁት። እሱ ምንድን ነው እንግዲህ ማንኛው ነው ትክክለኛ ማንኛው ነው ስህተት የሚለውን አብረን የምናየው ይሆናል። ግን ለአንዳንድ ዩቱበሮች የምሰጣችሁ ማስተላለፍላችሁ መልእክትን በሉት ምንም በሉት ይጠቅማችኋል። በደንብ አድርጋችሁ አዳምጡኝ። አንዳንድ ዩቱበሮች ወይም ቲክታከሮች ብዙ ጊዜ ከካሜራ ጀርባ የምትሰሩ እንዲሁም ደግሞ ወታችሁም በማን አለብኝ የምትናገሩ ሰዎች አላችሁ። እባካችሁ ለምትናገሩት ነገር ወይም ለምትሰሩት ስራ ይሄ ንግግሬ ምን ጉዳት ያመጣል እኔ ከተናገርኩ በኋላ ወይም ምን ጥቅም ያገኛል ምን ጥቅም ያስገኛል ብላችሁ መዝናችሁ ወይም አመዛዝናችሁ ብትናገሩ እየተመረጠ ይሆናል ማለት ነው። አፋችን እንዳመጣልን የምንናገር ከሆነ ወይም እንደመሰለን የምንናገር ከሆነ ወይም ለእኛ ብዙ ቪው ብዙ ኮሜንት ብዙ የሆነ ነገር ያመጣልናል ብለን አስበን ለጥቅም ሆነ አስበን የምንናገረው ካለ ወይም ለሌሎቹ ጥላቻ ኑሮን ጥላቻችንን ለመግለጥ በዛ ምክንያት የምንጠቀም ሰዎች ካለን ከዚህ ነገር እንቆጠብ ማለት ነው። ከትርፉ ጉዳቱ ስለሚያመ ዝን ማለት ነው። በመጀመሪያ አንዲት እህታችን 12,000 ሰብስክራይብ ያላት እንግዲህ መካከለኛ ዩቱበር ነው የምትባለው ሳባ ዩቲዮ ሙስሊሞቹን ሳደበችን ብላ የሳባን ፎቶ በኤክስ ምልክት አድርጋ እኔ ደግሞ እኔ ያልሰማሁት ሳባ አዲስ ቪዲዮ ለቃለች እንዴ ብዬ በመጀመሪያ ቀጥታ የሳባን ቤት ስፈትሽ አይ የሰማሁት እንጂ ያልሰማሁት ቪዲዮ አልተለቀቀም ማለት ነው። ቀጥዬ የልጅቱን ቪዲዮ መጨረስ ጀመርኩኝ። ልጅቱ ምንድን ነበር የምትለው? ሳባ ሙስሊሞቹን ተሳድባለች፣ ቀይ መስመር አልፋለች ምናምን የምትለው። እስኪ የልጅቱንም የሳባንም ንግግር አዳምጠን ከተመለስን በኋላ እኔ የምናገረው የራሴ የሆነ አስተያየት አለኝ። እንደ አንድ ዩቱበር አዳምጡኝ እኔንም ማለት ነው። ግን እንደዚህ አይነት ስራዎች በጣም ይገርማሉ ማለት ነው። ይሄ ሁሉ የመጣ በረሙ ነው። ስለ ረሙ ደግሞ እንመለሳለን። ሙስሊም ያፈርኩብሽ በጣም ማለት ነው። በጣም ታሳፍር ያለሽ ይህንን ለመናገርም ሆነ ሙስሊሞች ለመተቼ ሳሆነ ለመሳሌ ሆነ ገና አሁን ወገኖቻችን እያየን ነው፣ በየቀን እየረገፉ ነው አይደለም። ተበኋላ ላይ የተደርሽለት ነበር እኮ ለነገሩ ሙስሊሞች ለመተቼ ሳሆነ ለመሳሌ የሚያደርስሽ ነበር። ምንም የሚያስቸኩል ነገር አልነበረውም ማለት ነው። አሰላሙ እናቃለን። ብዙ ሰዎች እየሞቱ ይገኛሉ እና ዛሬ ሳባይቶ ቪዲዮ ሰርታ ነበረ። ሙስሊሞች በጣም አሳፈራችሁኝ አዘኛለሁ በጣም አልጠበቅኩም ነበር ብላ ቪዲዮ ሰርታለች እና በጣም አስገረመችኝ ማለት ነው። ይህን ያክል ጭፍን ጥላቻ፣ ይህን ያክል ጽንፈኝነት አንዳንድ ጊዜ የሰው ልጅ ዝም ብላችሁ ምንም ነገር ሳያደርጋችሁ በጣም የሳባ ቪዲዮ ላስገባላችሁ ማለት ነው። በደንብ አድርጎ ነግሮሃል። ስለዚህ ይህ ነው። አንተ ደግሞ ሰላምን ከማይፈልጉ አሁን ለምሳሌ መስጊድ ቢቃጠልም የመስጊድ አገልጋዮች አባቶች ቢሞቱም ሌላው ሰው ሌላው እምነት ተከታይ አያገባውም እንትን ነው ማለት ነው። ይህ እኮ ለኛ ችግራችን። የአንዱ ቤት ሲንኳኳ የኔ ቤት ካልተንኳኳ ምን አገባኝ? ነገር ግን የእሱ ቤት እኮ ይንኳኳል ቀኑን ጠብቆ ማለት ነው። ሰማ ቤተክርስቲያንን የመጠበቅ ኢትዮጵያን የመጠበቅ የሁሉም ሰው የተባለ ድንጋይም ያምለክ ዛፍም ያምለክ የፈለገውን ያምለክ መብቱ ሳይሆን ግዴታው እንደሆነ ወንድም ነግሯል።
እሺ አሁን እንግዲህ የልጅቱ ቪዲዮ ሳባ ለምን እንደዚህ እንደተናገረች እኔ ደግሞ ማብራሪያ እሰጣለሁ። ሳባም አንዳንድ ስትናገር የሰው ልጅ ስሜታዊ ሆኖ ሲናገር ስህተትም ሊናገር ይችላል። ግን ሙስሊሞችን ተሳደበች በሚለው አይ ያስኬድም። ሙስሊሞችን አልተሳደበችም። እሷ የተሳደበችው አንድ ሙስሊም ነው የተሳደበችው። እሱስ ምን ሆኖ ነው ምን አድርጓን ነው በሚለው ከሆነ ሙስሊም ነው ከተወለድኩኝ ጀምሮ የኦርቶዶክስ እምነት ተከታይ ጓደኛዬ እንደው አንዳንድ እህትና ወንድሞች ምን ነግቷቸው ነው አላህን አትፈሩ ምንሆናቸው እንደሚታሽቀብጡ እንደሚታጨበጭቡት እውነት ከልባችሁ ነው? ተው አጨብጭብ እንደፈለግ አሽቀብጥ። ግን እኔ ሙስሊም ብለህ ወጥተህ እንደዚህ እንድታወራ አንፈልግም። ሙስሊሙ ማህበረሰብ ይህን አትፈልግ አይፈልግም። አንደኛ አንተ እኛ ሙስሊምን አትመስለንም። ሲጀመር የሙስሊም ስራም ስሰራ አይተን ስለማናቅ አንደኛ ሁሉም ካፊር ስለምትመስለን እንደፈለክ መሆን ትችላለህ። ወጥተህ የፈለከውን ጃኬት አይደለም ካፖርት ጥቁር በጥቁር አይንም ሸፋፍነ ወጥተህ የፈለከውን ማውራት ትችላለህ። ምክንያቱም እኛ ሙስሊም ስለማትመስለን። ግን መጀመሪያ የተጠቀምካት ቃል እኔ እንድናገር አደረገች። እኔ ሙስሊም ነኝ ደግሞ ኮርተህ እኮ ነው የምታወራው። ምን ሰርተሃል? ስለ እስልምና ማለት ምን ማለት ነው? እንደፈለክ መሆን ትችላለህ። ነገር ግን እስልምና ስር እንድትሆን አንፈልግም። እስልምናን እየጠራ እስልምናን የማይመለከት ነገር መስራት እንድትሰራ አንፈልግም። የአንተ ፍላጎት አይደለም። አልክስ ሙስሊም አትመስለንም ነበረ ካፊር ነበረ የምትመስለን ምናምን ብሎ ተናግሯል። ወጥቶ ማና እንደዚህ የምትናገሩ ሰዎች እናንተ ለራሳችሁ እስኪ ማን ነው ማንን እስኪ የትኛው ላይ ነው የትኛው ቁርአን ላይ ነው ወይስ የትኛው ሀዲስ ላይ ነው የሰውን ልጅ ካፊር ብሎ አንድ ሰው ሙስሊም የሆነ ሰው ካፊር ነህ ወይም ካፊር ነው የምትመስለኝ የሚመስለው ለምንድን ነው? ተፈቅዷል? አልተፈቀደም? እሱስ በየትኛው መብቱ ወይስ በየትኛው ስልጣን ወጥቶ ነው አንተ ሲጀመር ካፊር ነበር የምትመስለኝ የሚለው ማለት ነው። ይህ ካፊር የሚለውን ቃል አንዳንዶቻችሁ በብዛት ትጠቀሙታላችሁ ማለት ነው። አንድ ነገር ልንገራችሁ፣ እንኳን አይደለም እንጂ ለአንድ ሙስሊም ለሆነ ሰው ካፊር ነው የምትመስለኝ ለሚባል ሰው ለካፊር እንኳን ካፊር አይባልም ማለት ነው። ለምን ካላችሁኝ፣ እስኪ አንድ የሌላ እምነት ተከታይ እንግዲህ ካፊር ብላን ተብሎ የሚጠራው በእስልምና ያላመነ ሰው ነው አይደለ? እሺ ክርስቲያኖች ደግሞ በእነሱ እምነት ክርስትና በክርስትና የማያምን ሰው ደግሞ አህዛብ ብለው ይጠሩናል። እኛ ሙስሊሞችን ሙስሊምን የሙስሊም ጥላቻ ያለባቸው ሰዎች አህዛቦች ብለው ይጠሩናል። እስኪ ማንኛው ሙስሊም ነው አህዛብ ብሎ ሲጠራ የሚያስደስተው ወይስ ስሜ ነው ብሎ የሚቀበለው? ለምንድን ነው አህዛብ እኔ አህዛብ ብሎ ሰው ሲያወራ እንኳ የሆነ ሲያወሩ ወይም ሲጣሉ ወይም ሲሰዳደቡ ስሰማች ይወረኛል ማለት ነው። አንድ ሰው ደግሞ ካፊር ብሎም ሲጠራ ስሰማ ይወረኛል፣ አልወድም። እነዚህ ሁለት ንግግሮችን መናገር ያለባችሁ ቦታ ላይ ተናገሯቸው። ዝም ብላችሁ አንተ ካፊር ነው የምመስለኝ አንተም ነው አይባልም። እሱስ በየትኛው ስልጣኑ ነው ረሙ ካፊር ነው ምትመስል? ካፊር ነው። የሰው ልጅ ምንም እንኳ ስራ ቢሰራ ምንም መጥፎ ስራ ቢሰራ እንኳ ብታዩት ካፊር አይባልም አይደል እንዴ? አንድን ሙስሊም ካፊር ያለ ሰው እራሱ ይከፍራል ነው እኛ እንደምናቀቀሩ ነው። እናንተ የምትማሩት ሌላ የሃይማኖት አስተማሪ አለ። እሺ እናንተ እንደዚህ ስሜት የሚነካ የሰውን ስሜት የሚነካ ንግግር እየተናገራችሁ ሰው ላይ ሰድባችሁ ትፈልጋላችሁ እንዴ? ደግሞ እኔ ሳባ ከተናገረችው ንግግር ምንም ስህተት አላየሁባትም አይደል እንዴ? የሰው ልጅ አንድ ሀገር እየኖረ መቻቻል መከባበር ያለ ነው እንዴ? የአንቺ ቤት ሲንኳ የአንቺ ቤት ሲዘረፍ እኔ ዝም ብዬ ካየው፣ ነገ የኔ ቤት ሲዘረፍ አንቺ ዝም ብለሽ ካየሽ ለምንድን ነው አንድ ሀገር ላይ የምንኖረው? ለምን አንድ ሀገር ላይ ኖር ነው? ለምስ ወገን ተባባል ነው? ደግሞ ግርም እኮ የምትሉኝ ማለት ነው፣ ከኛም ከነዛም የካፊር ወገኖቻችን የምትሉት ነገር፣ እነሱ ደግሞ አህዛቦች፣ የአህዛብ ወገኖቻችን። አህዛብ ብሎ እንኳ ወገኖቻችን አይሉም እነሱ፣ ባይሆን ወገኖቻችን አጨምሩታል። ካፊር ካላችሁ ላይቀር ማለት ነው። የምትናገሩትን ነገር አስተካክለን እንናገር። አንድ ሰው በተናገረው ብዙ ሰው ይወቀሳል። ግን ሳባ የተናገረችው አንድ ልጅ ነው፣ እሱም በተናገረው ንግግር ነው። አንድ ሰው ወጥቶ እኔ ምን አገባኝ፣ ካላገባህ ጸጥ በል በቃ፣ አፍክን ዘግተህ ተቀመጥ። ለምንድነው ውስታዞች ወጥተው እንትን ያልተናገሩት? ለምንድነው ውስታዞች ያልገቡ? ውስታዝ ማለት እኮ የተማረ ያወቀ ነው። በየት ቦታ መገኘት እንዳለበት የት መገኘት ምን ማድረግ እንዳለበት የሚያውቅ ነው። እኛ ሌሎች እኛ አብረናቸው ብንቆም ፍትህ ብንጠይቅላቸው ምን ብንጠይቅ እኛ ጃሂሎች ነን፣ ምን ችግር የለውም። አይዴ እኛው ወደዛ አንዴ ወደዚህ አንዴ ወደዚህ ምንል ሰዎች ነን እኛ ማለት ነው። እኛ የሃይማኖት አስተማሪ አይደለንም። ገብቷቸዋል። የሃይማኖት አስተማሪዎች ደግሞ የራሳቸውን ምን ቦታ ላይ መገኘት
እንዳለባችሁ ምን ማድረግ እንዳለባችሁ ጠንቅቀው ያውቃሉ። ይሄ ሌላ ወጥቶ እኛ እኮ አይመለከተንም እኛ እኮ አያገባንም የሚለው የዝም ብሎ ነው። ለራሱ እንኳ እውቀት የሌለው ለሌሎቹ እውቀት እሰጣለሁ የሚል ሰው ነው እንጂ እውቀት ቢኖረው ማለት ነው፣ እውቀት ቢኖረው የወንድማችን ረሙን እንደዛ ባልተናገረ ነበረ። አንተ ስራ ካፊር ነው የምመስለኝ፣ እነሱ ነው የምትመሳሰል። አንድን ሰው ደግሞ ልታወግዙ ስትመጡ ሳባ ስትናገር ባይዘው ስሜታዊ ሆና ነበር እየተናገረች። አይ ትንሽ ብትቆይ ትንሽ ቪዲዮዋን ብታስረዝመው እናንተ የምትጠብቁትን ንግግር ልትናገር ሁሉ ትችላለች። አሁን አንቺ ስትጠብቂያት የነበረው ሙስሊሙን ተሳድባ ሙስሊምና ክርስቲያን ጦርነት እንዲጀምር ነበር ሀሳብሽ። ለምን ርዕስሽ ስገባ ሳባ ሙስሊሞችን ተሳደበች ቀይ መስመር ብለሽ ነው በኤክስ ያደረግሽበት ነበረ። አልተሳደበች ሳይ ተሳደበችው አንድ ሰው ነው። እና ደግሞ ምንድን ነው ያለችው? ቤተ ክርስቲያንና ኢትዮጵያን የመጠበቅ የሁሉም ድንጋይ አምላክ የሚሆን የሁሉም ሰው ግዴታ ነው ብላለች። እዚህ ጋር እኔ አንድ የምጨምረው ነገር አለኝ። እዚህ ጋር ስትናገሪ ደግሞ ለሳባ ነው ይሄ ደግሞ ስትናገሪ፣ ኢትዮጵያ ውስጥ ኢትዮጵያና ቤተክርስቲያን ብቻ አይደለም ያለ፣ ኢትዮጵያ ውስጥ መስጊድ አለ፣ ቤተክርስቲያን አለ። የኢትዮጵያ ላይ እምነቶች እየበዙ ነው አይደለም? ግን ሁሉም የራሱ መብት ጠብቆ ሁሉም በራሱ እምነት እንዲኖር ተፈቅዶላቸው ነው። እነዚህን ሁሉ የመጠበቅ ግዴታ አለብን በሚለው ያስኬዳል። እዚህ ጋር እንድታስተካክል ይፈልጋለሁ። ለምን ኢትዮጵያ ውስጥ ያሉ ኢትዮጵያና ቤተክርስቲያን ብቻ አይደለም ያለ፣ መስጊድ አለ፣ ምንድነው የሚባሉት የፕሮቴስታንቶች የእነሱም ቸርች አለ። የሁሉንም መብታቸው ነው። ሰው ሃይማኖት የፈለገውን ማምለክ ይችላል። ግን አንቺ ስሜታዊ የሆንሽ ስትናገሪ እንደዛ የተናገርሽ ይሄ ኦኬ፣ ቀስ ሰው የተናደረሰው ብዙም ይናገራል። ረስታም ሊሆን ይችላል። አሳቧም ጭንቀቷም ቤተ ክርስቲያን ላይ ስለሆነ በዛም ሊሄድ ይችላል። ግን ሌሎቻቸው ዩቲዩበሮች ነገር አብርዱ፣ ረገብ አድርጉ ማለት ነው። ሳባ ሙስሊሞችን ተሳደበች እያላችሁ ጦርነት አታውጁ። ከራሷ ወረድ በሉ። እኛ ራሳችን በምንናገረው ንግግር ነው የሰው የመልስ ምት እንዲሰጠ ነው የምናደርገው። አደለ? ትክክል አደለም? ምን ችግር አለው ማለት ብናዝን ብንከባበር ምን ችግር አለው? ካላገባን ደግሞ ዝም በቃ። ያገባኛል ያለ ሰው ገብቷል አደለ? ያገባኛል ያለ ሰው ገብቶ ፍትህም ጠይቋል፣ ምንም ጠይቋል። ምንም አድርገናል። ያገባኛል ያለ አያገባኝም ያለ ደግሞ ዝም እንጂ ምን አገባችሁ አተሽቀብጡ ምናምን ምናምን። መጀመሪያ እንደዛ ማለት አልነበረባችሁም ማለት ነው። በእርግጠኛ አያገባንም ነበረ። እንዴት ካላችሁን ያገባን፣ እኛ ነገሩን አናውቅም። ግን እኛ ምንድን ነው ያለው የሰው ልጅ፣ እኛ እኮ ስለ ሃይማኖት ገብተን ይሄ ይሁን ይሄ ይመረጥ ይሄ ይውደቅ ይሄ ምናምን አላልንም። እኔ የቄሶቻቸውን ስም ራሱ አላውቅም ማለት ነው። ለማንኛው ደግፎች ነው ለማንኛው ነው ጎን ቆምሽ ብትሉኝ ማለት ነው። ግን ጥቁር ለብሰው ቅስማቸው ተሰብረው ሲያዝኑ ሲያለቅሱ ስናያቸው አይዟችሁ ብለናቸዋል፣ እንደ አንድ ሀገር ሰው ማለት ነው። ለዛ እነዚህ ለዛ መልስ ነው እንግዲህ ይህ ሁሉ መዘዝ ያመጣው። በቃ አያገባን የምትቱ ጸጥ በሉ። አያገባችሁም፣ አያገባንም ካላችሁ ያገባናል ያለ ደግሞ ገብተናል። እኛም እኮ የምንቀይረው ነገር የለም። ወጥቶ ፍትህ የጠየቀ ሰው የሚቀይረው አለ የሚቀይረው የለም። ግን ነገር አታባብሱ። በቃ እኛን እንደ ጃሂል ለላፉን ዝም ብላችሁ እና ነገር አታንጭ። ማነው ስምሽ? ሰሜራ ማለት ነው። ምንድን ነው ሱሱ ሰሜራ? አዎ ሰሜራ ነው የቻናልሽ ስም። እና ያልሆነ ነገር አትልቀቂ ማለት ነው። ነገር አታምጪ። በጣም ብዙ የምንሰራው ቪዲዮ አለን። በጣም ብዙ መስራት የምንፈልገው ነገር አለ። ገብቷችኋል አይደል እንዴ? እንደ እውነት እስከተባለ ማለት ነው። እንደ እውነት እስከተባለ፣ እንደ ሀቂቃ ከተባለ እኛ በታሪክ ምንድነው እንደምንሰማው ብዙም በደል እስልምና ብዙም በደል ቢደርስበት ብዙም ጭቆና ቢደርስበት እስልምናን እኮ ከሳውዲ ወደ ኢትዮጵያ ሲገቡ ተቀብለው እስልምና ኢትዮጵያ ውስጥ እንዲራባ እንዲብዛዛ ሰው እስልምና ትክክለኛ ሃይማኖት ነው እያለ እያወቀ እንዲመጣ ያደረጉ ኦርቶዶክሶች ናቸው። እንደሚነገረውም ከሆነ በእነሱ ላይ ነው እኛ ያገኘ ነው ማለት ነው አደለ? በነጃሽ ዘመን አይደል እንዴ? በነጃሽ ዘመን አይደል እንዴ ሰሃባዎች ኢትዮጵያ ሄደው እስልምናን በዛው እንትን ብለውት የመጡ አይደለ? ስለዚህ ባለውለታችንም ናቸው። እናንተ የምታዩ መጥፎ መጥፎን ጎኑን ነው አይደለ?
ቦሮ ሜዳ ላይ ይሄን ያክል ሙስሊም ተገደለ። ይሄን ቢሆንም ቢገደሉም ንገደልም ብንጨፈጨፍም ግን ደግሞ መጥፎ ነገሩን ስንታይ መልካም ነገሩን ማየት አለብን። ተኸየሉ ኑሮ አሁን ማለት ነው እንግዲህ በነጃሽ ዘመን እነዛ የሄዱትን ሰሃባዎች እንደ ታሪኩ እንደሰማነውም ከሆነ ነጃሽ ረሽኗቸው ቢሆን ኖሮ እኛ እስልምና እንዴት ነበር ልክ ሲገባ ቢያጠፉ ኑሮ እንዴት ነበር እስልምና የሚብሳሳው? እንዴት ነበር እኛ እስልምናን የምንቀበለው ማለት ነው። ስለዚህ ባለውለታችን ናቸው፣ እንወዳቸዋለን። ምንም እንኳ የእምነት ልዩነት ቢኖረን እና እየወጣችሁ ከዚህ አንድ ቃል ከዛ አንድ ቃል አትበሉ ማለት ነው። ብዙ ግፍና መከራ እንደርሶብናል እኮ ምናምን ለምትሉት ደግሞ ሳውዲ አረቢያ ብዙ ግፍና መከራ አሳልፋለች። ሳውዲ አረቢያ ሙስሊም ነበሩ እንዴ በፊት? አይደሉም። ሰሃባዎች እኮ ለሃይማኖት ለዲናቸው ብለው እንዳይገደሉ አገራቸውን ለቀው ኢትዮጵያ ተሰድደው ነበር አይደል እንዴ? ስለዚህ ለሃይማኖቱ ዋጋ ያልከፈለ ሰው አታገኙም። የድሮ አንዳንድ ነገሮችን እያነሳችሁ በውስጥ ጥላቻ የሚኖር ሰዎች እና ወጥታችሁ ደግሞ ያልሆነ ቃል እየዘራችሁ እንደ አዲስ ነገሩ እንዲባባስ የምታደርጉ ሰዎች ማለት ነው። እባካችሁ ተቻችለን እንኖር እና ሰሚራዬ፣ ሱሱ፣ የእኔ ሱሱዬ፣ እባክሽ እንደዚህ አይነት ቪዲዮ አትስሪ ማለት ነው። እኔ አላቅሽም፣ ፎቶሽን ልለጥፍ ነበር ግን አንቺ ከካሜራ ጀርባ ነው ስራሽን የምትሰሪ እና እባክሽ ከእንደዚህ አይነት ስራዎች ተቆጠቢ ማለት ነው። አሁን እዚህ ጋር ደግሞ አሽቃባጭ ምናምን የሚለኝ ሰው አልጠፋም። እኔ ማለት ነው እኔ የስማይ ኑሬጅ ማለት ነው ፈርቼም አሽቃብጭም አላቅም። ለምን ፈርቼም አሽቃብጭም አላቅም። መናገር ያለብኝን ተናግሬ ምሽበት ነው ማድረግ እንጂ ማለት ነው። ስለዚህ ዘረኛም አይደለሁም፣ አሽቃባጭም አስመሳይም አይደለሁም፣ ወገንተኛም አይደለሁም። ግን እውነቱን ነው የምነግራችሁ ማለት ነው። በቃ እስኪ እንደው ሳባ ሙስሊሞች ብላ አፋውቶ የተሳደበችብን ሙስሊሞች አስቀየሙኝ ነው ምናምን ብላ ጽፋለች። ኦፍኮርስ ትበል። ለምን አለች ነው ለምን አለች ካላችሁ ገብታችሁ የተናገረውን ንግግር ማዳመጥ ትችላላችሁ። ልጁ ገብቶ የተናገረውን ንግግር ማለት ነው። ሲጀመር እኔ ይህ ልጅ ስለ እስልምና ይናገራ እንጂ ውስታዝም አይደለም። ዝም ብሎ እንደዚህ አውቃለሁ ዝም ብሎ ኖርማል ሰው ነው። ስለዚህ የእንደዚህ አይነት ነገር እየተከተላችሁ እናንተ ደግሞ ሄዳችሁ እንደዚህ ያለች ሰባ ሙስሊሞችን ተሳደበች፣ ጦርነት፣ ሶስተኛውን የዓለም ጦርነት ቀስቅሱ ደግሞ። ሆ እንዱ ሰላም የማንወድ ህዝቦች፣ እኛ እዚህ አረብ ሀገር ያለን ዩቲዩበሮች የምንሰራው ስናጣ፣ በተለይ ደግሞ ካሜራ ጀርባ ያላችሁ ሰዎች ፕሊስ እባካችሁ የምታቀርቡትን ነገር አስተካክሉልን። የምትሰሩት ካጣችሁ እንደዚህ ነገር ከምታመጡ አንዱ ኒቶበር አጥባችሁ አስጡት። ለምሳሌ እኔን አጥባችሁ አስጡት፣ ፈቅጄላችኋለሁ። በቃ እንደዚህ አጀንዳ ፈጥርላችኋለሁ። ግን እባካችሁ የሌለ ነገር በሃይማኖት በዘር የመጣም ጦርነት አልበርድልም ብሏል እንኳን በሃይማኖት። እንዲህ ሃይማኖት እኮ ከባድ ነው። ሁሉም በራሱ መንገድ ትክክል ነው። እኔ በራሴ መንገድ ትክክል ነኝ፣ እሷም በራሷ መንገድ ትክክል ናት። አደለ እንደዛ ብለን አይደል የምናስበው? እኛ ሙስሊሞችም ትክክል ነን ብለን የምናስበው፣ እነሱም ትክክል ነን ብለው ነው የሚያስቡት። ስለዚህ ማነው ስህተተኛ? ስለዚህ ሁላችንም ትክክል ነን፣ በራሳችን መንገድ እንሄድ ማለት ነው። ተግባባ። እስካሁን ስላዳመጣችሁኝ አመሰግናለሁ። ከሳባ እራስ ወረድ በሉ፣ ጦርነት እንዳታመጡ። በምትሰሩት ስራ እራሳችሁ ትጠይቁበታላችሁ ማለት ነው እንጂ እከሌ እንደዚህ አድርጎ እከሌ እንደዚህ አድርጎ። ሳባ ሙስሊሞችን አልተሳደበችም። እስኪ ሙስሊሞች እንደዚህ ናቸው ብላ ያቀረበችበት ቪዲዮ አንጡልኝ። ተገርም ያለው ተናድጃለሁ አለኝ። እውነቷን ነው። እስኪ እኔ አንድ ሰው መታ አንዲት የሌላ እምነት ተከታይ መታ የራሷን የእምነት ተከታይም ቢሆን ለምንድን ነው ለሙስሊሞች የወገንች አንቺ? ለሙስሊሞች የወገንች አንቺ እኮ አህዛብ ነበር የምመስለኝ፣ እንደውም ከአህዛቦች አትለይ ምናምን ብላ ብትሳደብ በጣም ነው የምናደደው። ገብቷችኋል? ካፊር የሚለው ቃል ራሱ ጭንቅላት ይመታል። ሌላውን ታውትና እና ይህን ቃል አትጠቀሙ ዝም ብላችሁ እንደመጣላችሁ ማለት ነው። ሁሉም የራሱ መጠሪያ ያለው አለቀ። ተግባባና። በተረፈ ወዳችኋለሁ። እስካሁን ስላዳመጣችሁኝ አመሰግናለሁ። በንግግር እየተቀየማችሁ እያናደድኳችሁ ካላችሁ አጥባችሁ እንድታሰጡኝ ፈቃደኛ ነኝ። በውስጣችሁ ቅሬና እንዳይኖር ተናገሩ፣ መናገር ያለባችሁ። በእኔ በኩል ግን እኔን ስትሳደቡ
እኔ መሳደብ ስፈለጉ እኔን ብቻ ነው ዘሬን ሃይማኖቴን ከጀርባ ያሉ ሰዎችን ሳይሆን እኔን ነው እኔን እንደኔ ፋጡማ እንዲ አርጋል ብላችሁ መሳደብ ፈልገው አይደለም እንጂ በእኔ ሰበብ የተነሳ በእኔ የተነሳ እንኳን አይደለም እንጂ ሃይማኖት እንኳን አይደለም እንጂ ሃይማኖት ዘሬ ቅርና ፋጡማ እስማኤል ብላችሁ እንኳ የአባቴንም ስም ጨምሮ አልፈቅድላችሁ ስትሳደቡ እኔን ብቻ ነው ማለት ነው። ለምን እኔ ባመጣሁት መንዝ እኔ ራሴን የመወጣት ያለብኝ ገብቷችኋል? የኛ ችግራችን ደግሞ ምንድን ነው? አንድ ሰው ስትሳደቡ ሁሉንም ትጨምራላችሁ። መሆን የለበትም። ስለዚህ ነገሩን ረገብ አድርጉት። ተከባብረን ተቻችለን እንኑር። የባሰ ክፉ ቀን ጥቁር ቀን እንዳታመጡ፣ ይነጋል ስንል እንዳታጨልሙብን ማለት ነው። ተግባባን? በተረፈ ወዳችኋለሁ። ሰላም ሁኑልኝ። አመሰግናለሁ። መልካሙን ሁሉም መኝላችኋለሁ። ሰላም ሁኑልኝ።